ሽቱ ቀና በይ ስታምሩ እንኳን አደረሳችሁ በሉ። አሜን። አሜን በሉ ሁላችሁም ትፈልጉ ምኞታችሁ አሜን። አንቺን የማያውቁሻል የት አለች እያሉኝ ነው። እሷ ባለፈው አይተዋት ስታምሩ ማርያምን። እንግዲህ ቤተሰቦቼ ይህን ይመስላለኝ። ይኸው ምግቡ እንደምታዩት ነው። በጣም ነው የሚያምረው። ሁሉም አበባዬዎች ነው የሚመስሉት። በጣም ነው የሚያምሩት ማለት ነው። በያላችሁበት መልካም አዲስ ዓመት እመኝላችኋለሁ። ሁላችሁንም ወዳችኋለሁ። እንሻለን መልካም ዓመት በዓል። አሜን አሜን።